ሀይ ሀይ፣ ሰላም ጤና ይስጥልኝ። የቪዲዮ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ የማቀርብላችሁ ለአዳዲስ ዩቱበሮች እኔ የተጠቀምኩትን ማለት ነው። ሙኪን እናንተ ከፈለጋችሁት ማለት ነው ማሳያችሁ። ይሄ ስታንድ ነው፣ በጣም ጠቅሞኛል። እኔ አሁን ምግብ ቤት ውስጥ ሌላም ስራ ስላለኝ ዩቱብ ብቻ ሳይሆን ማነሳቸው ፎቶ ስራዎች ምናምን ስላሉ ይህንን እንትን ጀው ሞባይሌ እንዳይንቀሳቀስ ማለት ነው ይህንን እጠቀማለሁ ማለት ነው። ይህንን ነው እዚህ ውስጥ ጀዋሌን እዚህ ውስጥ አድርግና እያንቀሳቀስኩት እጠቀማለሁ ማለት ነው። እንደምታዩት ይኸው እንዲህ ይሰራል ማለት ነው። በጣም አሪፍ ነው፣ ይጠቅማቸዋል። ርዝመቱን በጣም እንደምታዩት በጣም በጣም ረጅም ነው እና እንትን ማሳጠርም ማስረዘምም ይቻላል ማለት ነው። በጣም ወድጀዋለሁ። ይኸው እንደምታዩት ነው ማለት ነው። በጣም አሪፍ ነው፣ ጠቅሞኛል። ለእናንተም ላሳያችሁ አስቤ ነው። ማሳጠር ስትፈልጉ ታሳጥሩታላችሁ፣ ማስረዝም ስትፈልጉ ታስረዝሙታላችሁ። እና በጣም ቀላል ነው፣ መስራት ትችላላችሁ ማለት ነው። በዚህ እኔ ጠቅሞኛል ማለት ነው። ለዚህ ነው ማሳያችሁ። ሁለተኛው ደግሞ እና እንደምታዩት በጣም ረጅም ነው፣ ታስረዝሙታላችሁ፣ ታሳጥሩታላችሁ። ሁለተኛው ደግሞ የምላችሁ ይሄ ነው ማለት ነው። ይሄም ስታንድ ነው፣ ግን እንትንም አለው ኢዳ ኖር መብራትም አለው ማለት ነው። የፈለጋችሁ አይነት ከለር መብራት አለው። በጣም አሪፍ ነው። ይሄም እንደምታዩት በጣም ረጅም ነው። ይህም በጣም ረጅም ነው። ታሳጥሩታላችሁ፣ ታስረዝሙታላችሁ እንደፈለጋችሁ። እዚህ ጋር ጀዋ እንትናችሁ ሞባይላችሁን እዚህ ላይ ታደርጉትና ትሰራላችሁ ማለት ነው። ምግብ ለሚሰራም ቁጭ ብሎም ሲያወሩ ዳ ያኔ መብራት ነው። እኔ ለብዙ ነገሮች እጠቀምበታለሁ ማለት ነው። ይሄው እንደምታዩት እንትኑ እንቀንሷለን እንጨምሯለን እንደ ፍላጎታችን ማለት ነው። አሁን ለምሳሌ ይሄ እየጨመር ነው ማለት ነው። ስንጨምር ይጨምራል። እዚህ ጋር ደግሞ ዲም ስንፈልግ ደግሞ ይኸው ዲም እናደርገዋለን ማለት ነው። እንደምታዩት ዲም ይሆናል። እዚህ ጋር ከእንትን አለ ፊሾች በጣም ብዙ አሉ። ይቅርታ አድርጉልኝ፣ የሙከየፉ የመብራቱ የምኑ። እንደምታዩት ደግሞ እዚህ ጋር ይጨምራል ማለት ነው። ይሄም እንዲህ ይጨምራል። ስትፈልጉ ደግሞ ከለር ሹፉ፣ የከለሩ አይነት በምትፈልጉት አይነት ከለር አለው ማለት ነው። ሲጋ ጀዋላችሁን አድርጋችሁ በምትፈልጉት አይነት ከለር እያንቀሳቀሳችሁ መስራት ነው። ይሄኛው ደግሞ የትም ቦታ ይዤው እገባለሁ። እኔ ማርቤትም ስገባ ይዤው እገባለሁ። ላይት በጣም ብዙ ስላለ ማርቤት ውስጥ እንኳን አያስፈልገኝም። እኔ ይሄንን እኔ አንዳንድ ቦታም እጠቀመዋለሁ ማለት ነው። እንደምታዩት በጣም አሪፍ ነው። ረጅም ነው ደግሞ በጣም ረጅም ነው። መቀነስም ማሳጠርም ማስረዘምም እንችላለን ማለት ነው። በጣም እንደሚጠቅማችሁ እርግጠኛ ነኝ እና አሪፍ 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 ነው። ለጀማሪዎችም ለሌላችሁም መግዛትና መጠቀም በጣም ደስ ይላል። አንድ ነገር ላይት ሲኖር አሁን ምግብ ምናምን ስንሰራ ለምሳሌ ላይት ያስፈልጋል። ላይት እናደርጋለን ማለት ነው። እንትንም ለእንትንም ይጠቅማል። ለሌላም ነገሮች ላይት ስትፈልጉ አሁን እኔ ለምሳሌ ማኪያጅ ስቀባ በዚህ ላይት እጠቀማለሁ ማለት ነው። ለሱ ለራሱ በጣም ይጠቅማል ማለት ነው። ወድጀዋለሁ። ይሄ ደግሞ በፊት እኔ በጣም ይቸገር ነበር፣ እንትን ይለኝ ነበር። ምግብ ስሰራ ይንቀጠቀጣል ይንቀጠቀጣል እጅሽ ይንቀጠቀጣል ምናምን ብለው ኮመንት ይጽፉልኝ ነበር ብዙ ልጆች። ስትሰሪ አንድ ቦታ አድርጊውና ስሪ እጅሽ በጣም እየተንቀጠቀጠ ነው ምናምን ሲሉኝ
ኦኬ ብዬ እንትን አልኩኝ ማለት ነው። ይህንን ገዛሁኝ እንዳሉኝ መሰረት እዚህ ላይ ጀዋሌን አደርገዋለሁኝ። ምንም ሳይንቀሳቀስ ይሰራልኛል ማለት ነው። በጣም ወድጀዋለሁ። እናንተም በጣም እንደምትወዱት እርግጠኛ ነኝ። እውነቴን ነው የምላችሁ፣ በጣም ይጠቅማችኋል። በብዛት ይዛችሁ የምትሰሩ ካላችሁ ተጠቀሙበት እላለሁ። በጣም ይቀላችኋል። ምግብ ለምትሰሩ ለምሳሌ ይቅርታ፣ ጉንፋን ይዞኝ ነው። ለምሳሌ ምግብ የምትሰሩ እንትን ለማለት በጣም ይከብደናል፣ ለመከታተፍ ምናምን ምናምን ሁለት እጅ ነው የሚያስፈልገው። ስለዚህ እዚህ ላይ አድርገን እየከታተፍን እንሰራለን ማለት ነው። እዚህ ጋር እዩት፣ እናጠብቀዋለን እንዲቆም። እዚህ ጋር እናንቀሳቅሰዋለን፣ እኛ ባለንበት ቦታ እያደረግን እናዘዋዝረዋለን ማለት ነው። አጭር ደግሞ ማድረግ እንችላለን፣ ትንሽ እናደርጋታለን። ከፈለግን ደግሞ ከዚህ የበለጠ